ጤና ተመልካቾቻችን ጥሩ ጥሩ የህይወት ተሞክሮ ያላቸውን ግለሰቦች የምንዳስስበት የእንግዳ ፕሮግራማችንን ጀመር በርካታ ወጣቶች እኛ ሀገር ስራ የለም በሚል ሰበብ ወደ ተለያዩ የዓለም ሀገራት ይሄዳሉ በአንጻሩ ደግሞ እዚህ አገር የወደዱትን ስራ ሰርተው ውጤታማ የሚሆኑ ወጣቶች በርካቶች ናቸው የዛሬ እንግዲ እንግዲህ አሜሪካን ሀገር ሄደ ስራ ጀመረ አዝማሚያውን ሲ ሁለሱ የሚመች ነገር አልነበረም ወዲያውኑ ተመልሶ መጣ እዚ ሀገሩ የወደደውን ስራ ሰራ ውጤታማ ሆነ ከሱ ጋር የሚኖረኝን ቆይታ እንድትከታተሉ በክብሮት ጋብስ

ያው ብዙም ጥሩ ባል ነበር አዲክትድ እንደሆነ ወጣቶች የጥሩ ወጣት የሚባል ማን ደካማ ነበር በትምህርት ም ደካማ ነበርኩ ከዛ ውጭም ሱሰኛም በመጠኑ ሞክሮ ነበር ሳይበዛ ትምህርትን እንዳጠነቀቅ ወደ የሆኑ ስራ አገኘ ወደ ስራ ለም የተሰማራውት እናቴ በጣም ጠንካራ ነበረች እንድማር ነበር ፈልገው ጠንካራ ተማሪ እንደሆን ነበር ጠንካራ ለመሆኔን ስታቅ በጣም ታዝን ነበረ እና በጣም ሁሌት በሳጭ ነበር በእኔ አንድ ልጅ ነኝ አንድ ልጅ ጠንካራ ባለመሆኑ በጣም የወለደ ያውቀዋል አንድ ልጅ ሲበላሽ ምን ያክል እንደሚሰማ ከዛ መንጃ ፈቃድ ነው ያወጣሁት 86 እንደ ጨረስኩ ትምህርት መንጃ ፈቃድ አወጣሁ መንጃ ፈቃድ አወጣሁ ከቤት ሁሌም ቁጣው አለ ወጣት ትገኛ እዚ ን እያሳደግኩ አስተምሬ አሁን ምን ጋና ያለህ የሚል ተጽዕኖ ነበረብኝ ከዛ በቀጥታ ስራ ሹፍርና ደግሞ እንዳሆኑ አልነበረም ሹፌር ብዙ ነው መኪና ትንሽ ነው የነበረው በርታ ኮንስትራክሽን ማስታወቂያ ወጡ ሹፌር ይፈልጋሉ ተብሎ ሄድኩ ወደዛ ከዛ ሲሄድ ሹፌር የምናሳድገው እዛ የሚሰራ ሰራተኛ ነው ቀን ሰራተኞችን ነው የምናሳድግ ሲሉኝ በቀጥታ ወደ ቀን ስራ ተቀጠርኩ 8 ዓ ማለት ነው የጉልበት ሰራተኛ በ15 ብር በወር ደሞስ ሶስት ወር በጉልበት በባዴላ በመሸከም በጉልበት ስራ እየሰራው ሹፍር ነው እንደዛ ሙን አልተገኘም አደኩ ሚክሰር ሲሚንቶ እሱን በመቶ በ ሶስት ብር አደኩ በሶስተኛ ወሬ እሱንም ሰራሁ አሁንም ማሽን ነበር አፈር የሚቆፍር ማሽን ኤክስካቫተር የሚባል ማሽን የእሱ ረዳቱኝ አራተኛ ወር ላይ በ180 ብር ደግሞ ያደገ አደገ እንደዛ መሆኑ ነው ማለፍ አልቻልኩም ከእኔ የተሻሉ እንዲ ያላቸው ሰዎች እያለፉ ሹፌር በፈለጉ ቁጥር እኔ እኔም እያደጉ ከቀን ስራ ኤክስካቫተር ረዳት ሆንኩኝ ቤተሰቦቹ ያው መካከለኛ ገቢ ያላቸው ናቸው ቢሆንም ግና መካከለኛ ገቢ ያላቸው ብሎ ራሱን ከስራ አላገለልም በልጅነቱ ጀምሮ ለምሳሌ አሁን ሰው የሚያስፈልገው ስራ ቢኖር እሱን ሄድ ስራው ነው የሚል ይሄ የቤተሰቦችን ወጭ ቀነሰ ማለት ነው ከዛን ጊዜ ጀምሮ ነበረ ስራን እየለመደው የመጣው በልጅነቱ ታክሲም ሰርተዋልኝ ቪዲዮ ቤትም ነበረው ግንባታ ስራ ሁሉ ተቀጥሮ ሰርቷል አዎ ያ የስራን ምንነት ለማወቅ እንጂ ርቦት ወይም ጠምቶት አይደለም የተሻለ ስራ ደግሞ ወደ ጎንደር ከተማ ሄድኩ አራት መቶ ብር በፎርማነት ተቀጥሬ ማለት ነው ባህር ዳር ስኖር 18 ብር ቢከፈለኝ ከእናቴ ቤት ነው የምበላው ቤት ክራ የለብኝም ብሩ ለራሴ ነበረች ማገኛት 1 ጎንደር ላይ ግን በ ብር ቤት ክራይ በ ብር ምግብ ብር መኖር በጣም ከበደኝ ግን የግድ ነው በቃ ወላጅ እናቴ ራስ ግን ፈልግ ገኝ የሚል ጫና ስለፈጠረችብኝ ኦልሞስት እንግዲህ አንድ ዓመት ሆነኝ ማለት ነዛ ስምንት ወር ሰርቻለሁ በ89 ዓመ ምት ላይ ጠንክሬ እንደምሰራና እንደማልመለስ እኔም ከቤተሰብ ውጭ ያለን ህይወት ለመድኩት ሰርቶ ማደረንም እየጣመኝ መጣ ራሴን ፈልግ ያገኘት የዳሃ ልጅ ነኝ ከዛ የተሻለ አማራጭ አልነበረኝ ሱሱ ስቆመ ወይስ ቀጠለ ሱሱ ስራ ላይ መዋል ስጀምር ገንዘብ እንዴት እንደሚገኝ እያወቅኩ ስመጣ በቃ ራሴን እያገኘት ስመጣ ስተት እንደሰራሁ ተረዳሁት ስራ ላይ ሱል ስራ የዋለ ሰው ይደክመዋል ይተኛል ከምታገኛት ብር ላይ ለሆቴል ለምን ለምን አንደኛ ደረጃ ሰርተሽ ያገኘሹ ገንዘብ ላይ መጨከን ይከብዳል ከዛ በኋላ ነው ከ89 ዓመት ጀምሮ ጫቱም ቆመ የልብስ ሌሎች ነገሮችም ቆሙ አብረ ተያይዘ ራሴ የመፈለግ ጀምሮ ከዛ በኋላ ልጆች ጓደኞች ነበሩ እዛ ተሰብስበው በዛ ነው በእድሜያቸው ልሽ ሲኒማ ቤትም ኳስ አልፎ የምስል ደግሞ የተወሰነ ነገር ነበረ እና በተወሰነ ገብቶ ነበር ጫራ ግድብ ላይ ነበር ግድቡን የያዘው አባይ ግድብ እኔ ሰራ እዛ ሰራ

ነውና ከዛ ያጀመረው ከዛ በኋላ ቢያንስ ቀን እዛው ላይ መጣል ይደክመዋል ይተኛል ከሱም መጣ የስራ መንፈሱ እንደገና የተሻለ ይዳበረ መጣ እናቴ ናት በቃ ጥንካሬን እያየች ስትመጣ አንድ ትርፍ ቤት ነበራት የባህሪ ለውጥ ስመጣ ራሴን እንዳወኩትና ችግርንም እድገትንም እንዳየው ሳቅ አንድ ትርፍ ቤት ነበራት እሱን ነው ሸጠችና ከዚህ በኋላ ይህን በረተ ከሰራ ታድጋለ ካላደክግን ስሰር የነበረው ቀን ስራ ነው ምንም ምክርም አላበዛችብኝ ወረድ ያቸዋለሁ ህይወቱን 13 ሺህ ብር እሷን ሽጣ ሰጠችኝ ክሬዲት አሶሽን 10 ሺህ ብር ተበደረች 23 ሺህ ብር ከመስሪያ ቤቷ የብድር ተቋም ማለት ነው 10 ሺህ ብር ከግለሰቦች ተበደረች ና አንዲት ዳትሰን ተገዛችልን ትንሽ ታክሲ ከዛ እሷን ይ መስራት ጀመርኩ ሁሌ የሚታየኝ ወደዛ ወደ ቀን ስራው እንደምመለስ ነው ሁሌ የሚታየኝ ወደ ችግር እንደምመለስ ነው አትሊስት ቢያንስ መኪናዋን በደንብ አድርጌ ከያስኩኝ ህይወት መቀየር እንደምችል እርግጠኛ ነበርኩ ከዛ እሷን ይዜ እየሰራሁ አንድ አመት እንደሰራሁ አስር ሺ ብር ወዳኝ ከፈልኩ እዳይን ክሊር እንዳረግኩኝ ራስክን ችለህ አካውንት ከፍተ ብር እያስገባ የራስክን ፕሮግራም አወጥ ህይወት ክን እኔ ከዚህ በኋላ የምችለውን ነገር ተወጥቻለሁ ብላ እናቴ አስረከበችኝ ሂሳብ ከፈትኩ ሂሳብ ከፈትኩ የተወሰነ እንደሰራሁ እዳይ እንደከፈልኩ ኢትዮ ኤርትራ ጦርነት ታስታውሽ ከሆነ ዘጠና አንድ አመት ምት ዘጠና ሲመጣ ሙሉ በሙሉ የፍላይት ተሰረ ቆመ የትንሽ ታክሲ ስራ የተመሰረተው በአውሮፕላን ፕላይት ነው እንግዳዎች ሲመጡ በአውሮፕላን በበረራ ነው ብዙ ግንኙነት የሚኖርሽ ከአየር መንገድ ጋር ነው ስራችንም በአብዛኛው አየር መንገድ ላይ የተመሰረተ ነው ያኔ ሲቆም አንድ ዘጠኝ ሽብር አስ ሽብር አጠራቅሜ ነበር ትንሽ ጨምሬ መኪና ደግማ አለው ብዬ ነበር ያሰው ግን በአስ ሽብር መኪና መግዛት አልቻልኩም ያለችኝን ብር ይ አዲስ አበባ ሄድኩና ያኔ ቪዲዮ ቤት አልነበረም ባህር ከተማ ተዳብሎ ነበር የሚሰሩት ከሙዚቃ ቤት ጋር ለምን ብቻይን ቪዲዮ ቤት ብከፍት የካሴት ማከሪያ ብከፍት የተሻለ ሰራሉ ብዬ የካሴት ማከራያ ከፈትኩ ዘጠና አመተ ምረት ላይ ዘጠና መጨረሻ ላይ ከዛ ሱን ከከፈትኩ በኋላ በጣም የተሻለ ስራ ስራ ነበር ጥሩ ስራ ስራ ነበር ያኔ በወቁቱ ወጣትም ስለነበርኩ ምን ያክል ሰው የሚፈልገው ፊልም አቅ ነበረ? የተሻለ ፊልም እየመረትኩ እያመጣሁ? ወጣቱም ያበረታታኛል ጥሩ ስራ መስራት ጀመሩ ስድስት ሶር ወር ሰባት ወር እንደሰራው አ ብር አ ብር ሳጠራቅም ውይይት ገዛው አሁን ውይይት ጠፍተዋል ድሮ ነበሩ ውይይት ከገበያ ወጥተዋል ውይይቶችን ገዛው አንድ ውይይት ገዛው ትንሽ ታክሲ ያለችኝ እድገት መጣ ማለት ነው ቪዲዮ ቤት ማለ ውይይቱ በጣም ያስቸግረኝ ነበረ ውይይቱ በጣም እያስቸገረኝ ስቸገር አሁንም ውይይቱን ሽጭ ሚኒባስ ገዛ አንድ ሚኒባስ ገዛ አንድ ሚኒባስ ገዛው የተሻለ ስራ መስራት ጀምሩ የተሻለ ስራ መስራት ሲጀምር በሚኒባሱ የሚያግዘኝ ሰው ማሰብ ጀምር ሱቅ የራሱን ችሎ አንድ ሰው ቢረዳኝ አብሮ ከሱቅ የሚቆምልኝ ሰው ባገኝ ጥሩ እንደምሰራ መኪኖችን የማስተካከል እንዳለ ቢሳቅ ጓደኛ ነበረች የልጅነት ጓደኛ ነበረች ከእሷ ጋር ወደ ጋብቻ ገባን ከዛ እሷን ካገባ በኋላ እሷን ሱቅ ላይ መዋል ጀምር እኔ ወደ መኪኖችን መስራት ጀምሩ መኪኖች ሁለት ሶስት አራት እያሉ አራት ሚኒባስ ደረሱ እስከ 96 ዓ ምህረት ድረስ ማለት ነው ሁለት አይነት ስራ ነው የምሰራው ሁለቶቹ ሚኒባስ የከተማ ሰርቪስ የሚሰጡ ናቸው ሁለቶቹ ደግሞ ለቱሪስት ነበር የማከራያቸው ሁሎችን አልጋ ባልጋ አደለም የገዛቸው እንዲሁ ባጭሮ ልንገርሽ ብዬ ነው እቁብና ባንክ እየተበደርኩ ነው እና አንዱ ስራ ሲሞት አንዱ ስራ እያገዘኝ ከቁብም ከባንክም እየጨመርኩ ነው እዛው እዛው ላይ እያደገ የመጣ ከቪዲዮ ቤት የሚመጡ ነጮች ነበሩ መኪና እንዳለ የነገርኳቸው ያገኘትን አጋጣሚ ሰውን የምጠቀምበት ከስራ ጋር ኮንታክት እያደረኩ ነው ነጮች መጥጠ ፊልም ሲከራዩ ያልኳቸው ነገር ሚኒባስ አለች ለምን አትከራዩኝም ለሰራተኛ ሰርቪስ ስላቸው አዩት ወደዷት ጥሩ ዋጋ ተከራዩልኝ

የተሻለ ለጥ ጊዜን ማሳለፍ ካለብኝ የተሻለ ለውጥ ይኖረኛል ብዬ ያሰብኩና ውይይቱ ያስቸግረኝ ነበር በጣም እና ሁሌ እቃ ሲያስቸግረኝ አዲስ አበባ እየሩ ካመጣ ነበረ እቸገር ነበረ እና የአዲስ አበባውን ዋጋ የመለዋወጫውን ቦታዎችን አቃቸው ነበረ ትንሽ ብር ማያዝ ሲጀምር አባ ሺ ብር ወይም ብር አካባቢ ሲኖረኝ ቤት ክራይ ርካሽ ነበር ያ ቤት ክራይ ቤት ና መለዋወጫ ከፈትኩ ዘጠና ስድስት መጨረሻ ላይ ከፍቼ ጥሩ መንቀሳቀስ ሲጀምር ውጭ ሀገር የነበሩ ጓደኞች ነበሩኝ እነሱ እየመጡ ሀይሌ እንደልፋተ እ አሜሪካን ሀገር ትሄድ በጣም ውጤታ ማትሆን ነበር ይሉ ይጀምር ከዛ በኋላ እንዴ ከዚህ የተሻለ ሰርቸ ከዚህ የተሻለ ማግኘት የምችል ከሆን ለምን አሜሪካን ሀገር ላይ ደሚያል ማሰብም ጀምሩ 96 ላይ ነው የከፈትኩት ምለዋጫውም 97 ላይ አሜሪካን ሀገር ለሚሄድ ወሰንኩት አሜሪካ ነገር 97 ላይ ከነበሩኝ አራት መኪኖች ሁለቱን ሽጭ ሁለቱን ለባለ ቤት እየሰጠች መላውጫውንም ለሷ አልነበረኝም ብዙም እንትም አልነበረኝ አልተማመንኳቸውም የነገሩኝን ሰዎች ስላልተማመንኳቸው መላውጫዬን አልዘገው መኪኖች እሽት ሁለት መኪና ነው ከተሳካልኝ ይጀሽ ይዳለው ካልተሳካልኝ ግን እስኪ ልየው ሰው በጣም ትለወጣለ እያለኝ ስለሆነ ለምን አለ ይደማልኩና ሁለቶች መኪና ሽጭ ወደ አሜሪካ ነገር ሄድኩ አሜሪካ ነገር ለመሄድ እድሉን እንዴት አገኘ እድሉን ያገኘሁት እንደዚሁ በጋ ብቻ ላይ በዲቢ ነው በዲቢ ነው መቶ 50ሺ ብር ተሽፈረካ ይወጥችበታሉ የአሜሪካን ምድር ስትረግጥ ምን አይነት ስሜት ተሰማ የአሜሪካን ሳይው ልጅነትም ነበር ወጣትነቱም ነበር የሆነ በቃ በጣም ደስተኛ ነበር አሜሪካን ሀገር እንደገባው እንዲሁም አንዳንዴ እውነታቸውን ነው ይህን መሰል ሀገር ላይ እስካሁን መጥቼ ብኖር ብዙ ብር ሰራ ነበር ብዬ ተአሰብኩ ተቆጨፉ ሳይው ሁሉ ነገር ደስ ይላል ከዛ ሶሻል ሴኩሪቲ ነበር የሚባሉ ነገሮችን ሴትል ዳርጌ ወረቀቶች ዶኪሜንቶች ተሟልተውልኝ በአንድ ወር ከምናምን አካባቢ ወርክ ፐርሚት አገኘው ወርክ ፐርሚት አገኘው ከአንድ ወር በኋላ ግን ማሰብ ጀመሩ እኔን ራሱ እዚ ሀገር ተቀምጠ ጊዜን ታቃጥላለች ሲለኝ የነበረውን ሰው የህይወት ሳየው እኔ እዚ ሀገር ስኖር ከነበረው ህይወት ወረደ ነው የሚኖረው ቶታሊ ገቢውንም ሳየው ወደ ብር ስቀይረው ቤት አለው ሀ ዓመት ሰላ የኖረ ሰው ነው ግን ያለው ቤት እዳ እንኳን ተከፍሎ አላለቅም እኔ ግን ኢትዮጵያ ቤት አለኝ እዳ የለብኝ የቀን ገቢውንም ውሎውንም ሳየው ትንሽ እንደተሳትኩ እየተረዳው መጣ ግን እስኪ ምናልባት እየገባው ሳየው ምናልባት እንዳሉትም ጥሩ ነገር አገኛለሁ ብዬ ያን ያክል ምብር ስለወጣው ተለ መመለስ አልፈለግኩ ህይወቱም ማየት ፈለኩ እኔ የሄድኩት ለትርፍ ነው እንጂ ከሀገር የተሻለ ነገር የለም ህይወትን ለመቀየር ነው ሄድኩት ከዛ በኋላ ነው ስራ ጀመርኩ ስራውን ሳየው የሚገባውን ገቢ ሳየው እኔ ከዚህ እንደ ነገሮች አራት መኪኖች ነበሩኝ በወር ቢያንስ በመኪኖቹ ብቻ አምስት አምስት ሺህ ብር እንኳን ቢሰሩ 20 ሺህ ብር ሰራለሁ መለዋወጫው አለኝ ያ ሲደመር ጥሩ ስራ ነበር የምሰራው ያን ነገር ነው አጥቼ የሄድኩት ከዛ ከፈለኝ የነበረው ስምንት ደላር ነው ታክስ ሲቆረጥለት ከክፍል ጓደኛ ጋር ያውም ክፍል ብቻ አላያስኩም ቤት ክራይ ከሰው ጋር ነው የያስኩት ያም ሲቆረጥ በቃ ግራ ገባኝ ለምን እንደመጣው ራሱ ግራ ገባኝ ነተሳት በጣም ተረዳው ጊዜ የአብዛኛው ህይወትም ከዚህ የተሻለ አይደለም እኔ ያሳለፍኩት አይነት ህይወት ነው የሚኖሩት ከዛ ነው እንደገና ካሁን አሁን የተሻለ ነገር ይሆናል ሳይሆን እንዲሁም እያመዛዘንኩ ስመጣ በጣም እየተበሳጨው መጣው ከዛ በኋላ እንዴት መመለስ ብዬ ማሰብ ይጀምር ስምንት ወር ነው የቆየት ለመመለስ የወሰንኩት ግን በሁለተኛ ወሬ ነው ወደ ሀገር ለመመለስ ስትወስን መቼም ለጓደኞች ለወዳጅ ዘመዶች ተናግረ ሊሆን ይችላል ና ምን አይነት አስተያየት ሰጡ ልመለስ ነኝ ብዬ ስላቸው አብዛኞቹ የሚሉኝ ዶኪሜንትና ሟልተ ብትመለስ ይሻላል ይሉኛል ዶኪሜንት ማለት ግሪን ካርድ ዜሽ ከተመለስሽ ከስድስት ወር በኋላ መመለስ አችል ሲቲዝን ብትሆን ብትመለስ ይሻላሉ እንዲ አሜሪካ ሲቲዝን መሆን ምንድን ነው ለእኔ ህይወት ፋይዳው ብዬ አሰብኩት ለምን ሲቲዝን ለመሆን ቢያንስ አምስት ዓመት መኖር አለብሽ አራት ዓመት አምስት ዓመት መኖር አለብሽ ከአምስት አመት በኋላ አሜሪካዊ መሆን ምንድን ነው ጥቅሙ ራሱን አልኳቸው ካላተረፍኩኝ ካልተጠቀምኩ ዜጋ መሆኔ አምስት ዓመትን ህይወቴን ከዚህ አቃጥዬ ይጄ ዜጋ ሁኜ ከዛ ብመለስ ለእኔ የማተርፈው ትርፍ ምንድን ነው አልኩኝ አትመለስም መለስ ማሪ አራል መለስ ዲንጋ ጠየን የሚያል መለስ ግሪን መጣው አሁንም ካልተመቸኝ ኢትዮጵያ ስመለስ ካልተመቸኝ በስድስት ወር ውስጥ እመለሳለሁ ይያስብኝ የተመለስኩት መጣው ኖርማሊ ስመጣ በጣም ቆጭ ነበር በቃ ግዜን አቃጥያለሁ አሜሪካ በሚል ደስተኛ ነኝ የሥራ ባህል ተመረያለሁ ሁሉም ነገር የተመቻቸ ነው ናቸው እንደምናስበው አይደለም በደንብ በትክክል ይሰራሉ ከነሱ የተማርኩት ነገር አለ በጣም ጠንክሬ ነው የመጣው ከ ከሄድኩ በኋላ እንዲሁም ካለ ጥንካሬ ላይ በጣም ጨምሬ በመዘጌቴ ብቻ ነው የምቆጨው ለመምጣት በመዘጌቴ ብቻ ነው የምቆጨው አጭር ጊዜ አይደለም በቃ መኖር ላላሰበ ሰው አትራፊ ላልሆነ ሰው ሁለት ወር በቂ ነው ስራ ባይጠየቅም አሜሪካን ሀገር ምንድን ነበር ሆስፒታል አለ ከዛ ሆስፒታል ላይ ፓርኪንግ ነው የሆስፒታሉ በሽተኞች ሲመጡ በር ላይ መኪና ያቆማሉ መኪና የምትሰቂ ከላይ ነው ከፎቅ ላይ ነው ያንን መኪና ተቀብዬ ከላይ ማድረስ ነው እንደገና ደግሞ ወቅ የመናገሪያ ሬዲዮ አለ በዛ መኪና መልስ ትባያለሽ በዛ መኪና ትመልሻለሽ አንዳንዴ አንድ ብር ሁለት ብር ይሰጡሻል ቲፕ ለገንዘባቸው ለፍቶን የሚያመጡት እንደሚወራው ዝም ብሎ አይሰጡም እንዲሁም ቲፕ ይምሰጥ አበሻ እንጂ አይሰጡም አንዳንዴ እንደሆነም ስለሚያውቁ ታንኪም ሰርች መኪናቸውን ተቀብለው ይሄዳሉ ስትመጣ ምን ይዘህ መጣ አሜሪካን ሀገር ስመለስ ወኔ ነው ይ መጣሁት እና አንድ አንድ ኪሎ ዶላር ነው ይሄ መጣው አጫጭር ጊዜዎች ናቸው እንዳልኩሽ ለመመለስ አስበም ስራ ከዛ በኋላ መሄደ የመዞር ጀመርኩ ከተማዎችን አየሁ ብር በጣም ትንሽ ብር ነው አውሮፕላን ቲኬት አንድ ሺ ዶላር ነው ወደ ሀገር ቤት ተመለስክ የመጀመሪያ እርምጃ ምንድነ የነበረ የሚገርምሽ ነገር እንደተመለስኩ ወደ ባህር ዳር እንኳን አልመጣም በጣም ጊዜን ማቃጠል በጣም ስለሚቆጨኝ ደወልኩላት ለባለቤቴ ደወልኩላትና ያው ልቀበልስቴ እንዳትቀበይን ያልኳት ስራሽን ስሪ እኔ የምመለሰው ብር ላኪልኝና እሷ ናት ብር ለኔ እዚህ ጥዬ ከመኪና ሽጨ ሲሄድ የተረፈች ብር ነበረች ስሰራ የሚያጠራቀመ ብር ነበር በጣም ጠንካራ ናት እሷ ያላከችልኝን አርባ ብር ላከችልኝ አንድ ዶላር ብር ነበር መሰል እኔ ስመለስ 2006 ላይ በፈረንጅ ማለት ነው 13 ብር መነዘርኩ 13 ሽብር የእሱ 53 ብር እቃ ገዛው የመኪና እቃ ወደ ባህር ዳርም አልመጣው በጣም ቁጭት አለብኛል ጊዜን አቃጥያለሁ ገንዘብ ነ ማክስር ያለው ያን እንደ ቃ እንደገዛው ልክ በአስረኛ ቀኑ ጠዋት ነው የገባውት ባህር ዳር ልጅና ገኘው አንድ ልጅ የነበረች የዛን ጊዜ በ ባለቤት ጋር አወራው ምሳ በላን ሰባሰት ላይ ሱቅ ገባ በዚህ ሰው በመጠያየቅ ምን በማለት በማውራት ጊዜ ማባከን አልፈለግኩም በቃ ጥሩም ስሜት አልነበረኝ መዛ በመመለሴ ጊዜን አቃጥያል በጣም እናድዳለሁ ራሱ በመሄድ እና ልክ ቁጭ ብዬ መጣሁ ብዬ ሰው እንጠቀኝም አልፈለግኩም ወደ ሱቅ ነው የገባውት የሚጠየቀኝ ሰው እያጣኝ ከሱቅ ሉ ይመጣ ነበር ከቤት እያጣኝ ከዛ በቃ አስቤ ስመጣ ኖርማ ለመመለስ ሳስብ ያጣዋቸው መኪኖች በመንገድ መለሳለሁ ብዬ አስብ ነበር በጣም አመሰግናቸዋሉ በአምኮች በጣም ይረዱኛል ሁሌም ከእነሱ ጋር ሁለት መኪና ገዛው በመጀመሪያ ደረጃ የሞተው ሞራል የሚሞለስኩት ሞራል በገንዘብ አይተካም ለምን ከአራት መኪና ሁለት መኪና ደርሰሽ ሰውም ሰው ስትመለሽ አገሬ ላይ ብዬ የተመለስኩ ሳይሆን ዲፖርት እና ያ ያ ቤተሰብሽ ላይ የሚፈጠረው ፊሊንግ አለ እኔ ግን የተመለስኩት ስለማያዋጣይ ብቻ ነው ስለማላትርፍ ጊዜን ማቃጠል አልፈለግኩም በይሉንታ ስለሄድኩኝ ሰው ምን ይለኛል ብዬ መኖር ስላልፈለግኩኝ የተመለስኩት ከዛ እንደመጣ ሁለት መኪና ስገዛ ጓደኞች እንዲሁም ቀልዳቸውን ቀየሩ ሻንጣ ቀይረው እንደ የመጣ ሀይሌ ማለት ጀምሩ ከዛ በቃ በጣም ነው የምሰራው የነበረ ምሳም አንመጣም ሱቅም አንዘጋም ለነገሩ አሁንም አንዘጋም አሁንም እዛው ነው ምሳም ምንበላ በጣም ነው የምንሰራው የነበረ አሜሪካን ሀገር ከጠቀሙኝ ነገሮች ያው አንድ የስራ ሂደት ረጅም ጊዜ መሄድ የለበትም ከዲሜሽ ጋር መቀየር አለበት ከዲሜሽ ጋር ከአቅሙሽ ጋር መቀየር አለበት የተረዳውት ነገር ማለት ነው እንደመጣው ከመኪና መጣት አለብ ብዬ ወሰንኩኝ ከተወሰነ ጊዜ ከሰራው በኋላ ከዛ በኋላ ነው ሀይሌ ፔንስሮ ለመስራት ያሰብኩኝ ያሉኝን መኪኖችን ሽጭ የግለሰብ ቤት መገዛው የግለሰብ ቤት ገዛው ና ሀይሌ ፔንስሮንን መገንባት ጀምሩ ከባንክ ተበድሬ ማለት ነው ካለይ ጋር ጨምሬ ሀይሌን በመስራቴ ብዙም አረካም ለምንድን ነው በጣም ስታንዳርድ ደረጃውን የጠበቀ ቤት መስራት ነው የምፈልገ የነበረ አቅም ውስጥ ልናስላለ ነው እንጂ እና ሁሌ የተሻለ ቦታ ባገኝ አቅሜ ቢዳብርልኝ የሆነ በቃ ነጮች የሚወዱት ቤት ብሰራ ደስ ይለኛል ቢያንስ የሚወዱትን አይቻሉ የጠቀመ የነገር ስለነበረ ከዛ ትንሽ አቅሜ ሲመጣ አቅሜ የጠነከረ ሲመጣ አሁንም ሌላ የግለሰብ ቤት ፈልጌ ከጣና ፊት ለፊት የሆነ ቤት ፈለግኩና ገዛው የግለሰብ ቤት ማለት ነው የግለሰብ ቤት ከገዛው በኋላ ከዛ በኋላ በችኮላ ሳይሆን ረጋ ብዬ የነጮችን ስሜት የጠበቀ ቤት ራት እንዳለብኝ ያስቡ ከሀገራቸው እጅ ዶላር አላገኘው ከዚህ ግን ራሳቸውን ልቀበላቸው ስላሰብ ለዛ ነው እዚህ የሚመጠው የሚከፍልበት ቤት ይሰራ ከዛ ጃካራ እንዳተሰራ ጃካራ እንዳ ሆቴል 204 ላይ ተሰራ 204 ተጀመረ 205 አለቅ በተሻለ መጠን የእነሱ ስሜት በጠበቀ መንገድ ነጮች ለወዱት በሚችሉት መንገድ ነው የሰራ ነው ጃካራንዳም ወንድሙን እየወለደ ነው እያስፋፋ ነው አሁን እሱ በኤክስፓንሽን ትልቅ ስራ እየሰራ ነው አሁን ከያለው የተሻለ በጣም ትልቅ ነው ያሁኑ ኢንተርናሽናል ስታንዳርድ እየጠበቀ ነው ትላልቅ ክፍሎች ያሉት ስቲም ያለው ክፍል አንድ በየክላሱ ስቲም ያለው ክፍል እየሰራ ነው አሁን ማስፋፊያ ጃካራንዳ አለው የራሱ ስቲም እና ሳሙን አለው ያ ግን ምንድነው ለብቻ ነው ያለው ጃካራንዳ ላይ ያለው ስቲም እና ሳሙና ከብቻ ለብቻ ከውጭ የወጣ ነው የአሁኑ ግን በእያንዳንዱ ክፍል ጃኩዚን ያላቸው ነው የሚሰሩት በጣም ስታንዳርድ ያቸው እየተበቁ ናቸው ላይ አዎ ያው ከመኪና ብዙም አልወጣውም የትራቨል መኪኖች አሉኝ ኮብራ አሉኝ ለነጮች የሚሆኑ መኪኖች የሚከራዩ መኪኖች አሉኝ ሁለት ናቸው እነሱ ሱቄን እወዳት ብዙ ነገር እንዳስብባት ከሰው ጋር እንድ እንዳሰፋ ያደረገችኝ ሱቄ ነች ሁለተኛ ደረጃ ደግሞ ባለቤቴ ጠንካራ ነች እሱ 11 በጣም አልፈለኩም በነገራችን ላይ ከጠንካራ ወንድ ጀርባ ጠንካራ ሴት አለች የሚባለውን ነገር እኔ ያለስማማ እኔ የምስማማው ከጠንካራ ወንድ ፊት ጠንካራ ሴት አለች ነው እሷ ናት የምትመራኝ እና እሷ እስከ ወንድ ድረስ ሱቋን በርታ እየሰራች ነው አሁንም ምሳችን የምንበላዛችሁ ከሱቃችን ነው ረጅም ጊዜ ንማሳልፍ ከሱቄ ነው ይሄኛው ትልቅ ስለሆነ በማናጀር ነው የሚመራው መኖሪያ ቤት ከመሄድ በፊት ነው መኖሪያ ቤቴን የገነባውት ከተመለስኩ በኋላ ነው የሚገርሙሽ ነገር ግን ከዛ ስኖርበት የነበረው መጀመሪያ የተቀበለኝ ሰውዬ የሚኖርበትን ቤት አይቸ ይህን ቤት ቃቅም ቢኖረኝ ብሰራው እንደዚህ አይነት ቤት ቢኖረኝ ብያስብ ነበረ አሜሪካ ነገር ማለት ነው እንደመጣው የመጀመሪያ ስራይን የእናቴ ቤት የነበረውን ቦታው እሱን ቤት አፍርሽ ይሄን ቤት ሰራውት እዚ ገር ከመጣ በኋላ የሚፈለገው ና የሚያስበው ነገር አይቶ ስለመጣ ተረጋግቶ ወደ ስራን አይገብታያለሁ እና በሙሉ አቅሙ በቤቱ ቤቱ የናቱ ቤት የነበረው በሱ ስም ዙራል በፊት ቤቱ እንዳይበደርበት ይከለከል ነበር ባህላ ገን እሱ ባለ መስመር በቤቱ መበደር ጀመረ በቤቱ ተበድሮ መኪና የገዛ መኪኖችን መስራት እንደ መኪኖች ይሸጣቸዋል ስፔሩን አጠናከረው እቁ ቢ ገባ እንደዛያ ነው እንግዲህ ያን እሱ ገዝታ ይቆየሽ በበርካታ ኢንቨስትመንት መስኮች ተሰማርታል ሆቴል ቱሪዝም አለ ቱሪ እንደ አለ እንደገና ደግሞ ሱቅም ምንም አለ እና ምን ያህል ካፒታል የሆናል አጠቃላይ አሁን አሁን ጃካራንዳ ማስፋፊያው ማለ ጃካራንዳ ማለ ሃይሊ ፔንሲዮን ተደምሮ ከ እስከ ሰባ ሚሊዮን ይሆናል ብዬ አስባለሁ ሶስቱ ምንጻ በዚህ ሁሉ የስራ መስክ ስለተሰማራ ከመንግስት ያገኘው ድጋፍ ምን ይመስላል ከመንግስት ከንግድ ፈቃድ ስናወጥ አንስቶ ስቶ ከሚያደርግልሽ ነገሮች አንስቶ እንደዚህ ኢንቨስትመንት ፈቃድ ላይ ሆቴል ላይም ክትትል ያደርጋሉ የልዩ ዞኑ ባለሙያዎችም ግንባታ ላይም እየመጡ ሰፖርት ያደርጉ ይረዱናል ይሄን ብታረጉ ጥሩ ነው እያሉ ያማክሩናል ጥሩ ነው በጣም ደስ ይላል አሁን ደግሞ እድገታችን ስራችን እያዩ የተሻለ ነገር ብሰራ ደስ ይለኛል መንግስት እንግዲህ ስራችን አይቶ ያበረታተናል ከዚህ የተሻለ ብ ተስፋ ረጋሉ እስካሁን ድረስም በጣም ቆንጆ ነው እንዲሁም አርያኖ ብዬ የማስበው ሀይሌን እንዴት መሰለሽ ብዙ ባለ ሀፍቶች ትልልቆች አይተሽ ከሆነ ከመንግስት ብዙ ነገር ነው የሚጠብቁትኝ ሀይሌ ግና ያን አይጠብቅም ለምሳሌ አሁን ይሄን ህንፃ ያኛውን ሀይሌን ህንፃ ሲገነባ ከመንግስት አይደለም ጠብቆ ወይንም ቦታ የወሰደው ከግለሰቦች ገዝቶ ነው እና ለነዚህ ሰዎች ትልቅ ትምህርትና አሪያ ሊሆን ይችላል ብዬ አስባሉ ከሀይሌ ጋር መቼ ነበር የተገናኛችው ሀይሌ በትዳር ውስጥ ምን አይነት ሰው ሀይሌ የስራ ሰው ነው ከስራ ውጭ ያው ለቤቱ ትኩረት አለው ለቤቱ ነው ትርፍ ጊዜውም ከልጆቹ ጋር ነው የሚያሳልፉ እና ጥሩ አባት ነው ለልጆች ልጆቹ ለሚስቱ ስ ምን አይነት ነው ያው ነው ለሚስቱም ጥሩ አባወራ ነው በቃ ይረዳኛ ለሀሳቤን ከውጭ ከተመለሰ በኋላ ስኬታማ ሆኗል እና የኔ ምና ምንድነው ያለሽ ያን ሚና ምን ነበር እየተጋገን ይህም ብንሰራ እየተነጋገን በቃ ሀሳብ ሲያመጣው ያው እየደገፍኩት ከኋላ ማለት ትም ብለን እየሰራ እንደና እግዚአብሔር መስገን ለውጥ እስኪ ስምሽን እና ድሜሽን ነገሬ ሊያ ለምኬ እና አስራ ሁለት አስራ ሁለት እስ ከወላጆችሽ ምን ልተማርሽ ከላጆች የተማርኩት ነገር ፍቅራቸውን ታታሪነታቸውንና መተሳሰባቸውን

አሁን ላይ በአንተ እድሜም ሆነ ከአንተ በታችም ያሉ ወጣቶች ሊኖሩ ይችላሉ ና ለእነሱ ምን ብለት ትመክራቸዋል ማንም ሰው የሆነ ለሚሰራው ስራ ትኩረት ሰጦ በማንኛውም ስራ መስክ ሊሆን ይችላል እልህኛ ሆኖ በርቶ ጠንክሮ ከሰራ በቃ ይለወጣል ምንም ማየትም አያስፈልግም ኔን ህይወት ማየት ይችላል እኔ የዛሬ 16 ዓመት ቀን ሰራተኛ ነበርኩት በቃ አልክ ስለነበረኝ አለመርካት ነው አንዳንዴ ብዙ ሰው የሚመለሰው የሆነ ነገር ያስብና እዛ ላይ ሲደርስ ይረካል ይረካና ይቆማል እኔ ረክቻ አላቅም እስካሁን ድረስ ምንም ያለኝም መስሎኝም አይሰማኝም አረካም በቃ ሰራለሁ ያን ቦታ ሳገኘው አረካም እንደገና ሰራለሁ አረካም ማንም ሰው ካረካ አምላኩን እያመሰገነ ከሰራ ይለወጣል ለመለወጥ ብዙ እድሎች አሉ በተለይ በአሁኑ ሰዓት ስደት ናፋቂ ትውልድ ያለ ማለት እንችላለን አብዛኛውኑ ሀገር ውስጥ ሰርቼ ከማለት ይልቅ ውጭ ሀገር ብሄድ እና እዛ ሰርቼ ብመለስ ነው የሚለው ና ትንሽ ትርፍና ኪሳራን ማየት ያስፈልጋል ቆም ብሎ ከመሄድ በፊት ይመስለኛል እና እንደ ውጭ ውጭ ለሚሉ ወጣቶች ስምን አንዳንዴ የሆነ የማረፊያ ነገር ሊኖረን ይገባል እዛ ብሄድ በቀን ምንሰራለሁ ያው ዝሮ ዝሮ ለለውጥ አደል የሚሄደው እዛ የሚሰራውን ስራ ትክክለኛውን ነገር አስበው መሄድ ሂደው እንኳን ባይሳካላቸው በይሉን መኖር አይጠበቅ ጊዜ ማቃጠል የለብሽም ተመልሶ አይገኝም ጊዜ ወዲያው በጊዜ ተመልሰው የራሳቸውን አቋም መወሰድ አንዳንዴ እኮ ሊሳካላቸው ይችላል እንዳልተሳካላቸው ሲያውቁ ግን በጊዜ መለስ ብለው ራሳቸውን ፈልገው ቢያገኙት ጥሩ ነው የትም ቦታ ላይ ሰው የሰራ ሰው ያርጋል እዛሚሮ ጠንክረሽ ከስራሽ ታደርጊ ትችላለሽ እዚህም ግን የተሻለ ነው የተሻለ የሚሆነው ላይ ከቤተሰብ ጋር እየኖርሽ መስራት እንኳን ሌላ ቆርቶ ከቤተሰብ ጋር መኖርን የሚያክል ነገር በገንዘብ አይተካም መለወጥም ከተቻለ ራስሽን አንድ ትልቅ ደረጃ ላይ አድርገሽ ካሰብሽው ይከብዳልኝ ከዜሮ ከዜሮ መነሳት ከጀምርሽ ለማድረግ በጣም የእኔ ሹፌሮች የነበረ ልጆች አሉ ሁለት ልጆች አሉ ከኔ ጋር ወያላ ተቀጥረው መንጃ ፍቃድ ወጥተው ሹፌር ሆነው ብር አጠራቅመው አሁን ሚኒባስ ያለ ሁለት ሚኒባስ የደረሰ ልጅ አለ ከኔ ጋር ሰርቶ እንግዲህ በእኔ አጭር እድሜ ማለት ነው ስለዚህ ሰው አሁን ከወያላ ተነስ ብትዩ ደስተኛ አይሆንም የሚፈልጋት ሁለቷ ሚኒባስ ነው እና ስንነሳ በምንም ኑሮ ደረጃ ላይ ንን የድሃ ልጅ ንን የሀብታም ልጅ ንን ከትንሽ ነገር ስትነሽ አንደኛ ደረጃ ህይወትሽ ታሪክ ያለው ይሆናል የአንችም ህይወት የበሰለ ይሆናል ስለዚህ ከትንሽ ከተነሳሽ ከሰራሽ ለማድረግ ምንም የሚከብድ ነገር የለም እያየናቸው ነው እኮ ትላንት ናይ ኔሽፌር የነበረ ልጅ አሁን ሁለት ሚኒባስ ባሱም የሱቅ ደንበኛዬ ነው ከዚህ በላይ ትፈልጊያለሽ በቃ ከእኔ በላይ ምስክር የኔ ታች ሽፌር የነበረ ልጅ አሁን ባለ የሆነ ልጅ አለ ሌሎችም አሉ እንደዚሁ እና ሁሌም ከሰራሽ ጠንክረሽ ከሰራሽ አላማካልሽ ታድርጊያለሽ እዛው ዛው ላይ ገንዘቡን ሴብ ማጠራቀም ከቻል አትሉ ብዬ አልከለክላቸውም አሁን ከኔ ህይወት መማር ይችላሉ ሀይሌ ተጠቀመ ሀይሌ ኢትዮጵያ ተጠቀመ ያን እነሱ ይወስኑ ከአቶ ሀይለ ሚካኤል እንግዲህ ብዙ ነገር ተምራ ያለው ብዙ ሲባል ምንድነው አንደኛ በሆነ ዘርፍ ላይ ተቀምጦ አንድ ዘርፍ ብቻ የዞን ያለ መስራት ብዙ ዘርፎችን የማየት ስራዎች ሲሰሩ አዋጭነት ጥናትን አጥንቶ የመስራት ከትንሽ ነገር ከስክራሽ ተነስቶ ትልቅ ቦታ ላይ መድረስ እንደሚቻል ስፔሻ ለአሁኑ ለዘመን ወጣት ትልቅ ና ትምህርት የሚሰጥ የህይወት ልምድ ያለው ሰው ነው እና ከአቶ ሀይሌ በጣም ብዙ ነገሮችን ተምረናል ምናልባትም የአሁኑ ወጣት አባዜ የሆነውን የውጭ የመናፈቅን ነገር ደርሶ መጥቶ ኖ አይሆነኝም አያዋጣኝም ወይም ደግሞ ኢትዮጵያ ላይ ብሰራ ና ጥሩ የሚያሰራ የሆነ ፖሊሲ ስላለም ብሎ ጥሎ እርግፍ አርጎ መምጣት ትልቅ ነገር ነው እና ትልቅ ሌሰን የሚሰጥ የህይወት ተሞክሯ አለው በመጨረሻ በህይወቴ ውስጥ በቃ ትልቅ ቦታ አላቸው እኔን እዚህ ደረጃ አድርሰውኛል የምትላቸው ግለሰቦች ካሉ ማመስገን ከፈለግ ክድሉ ልስጥ በመጀመሪያ ማመሰግነው ልቦና የሰበሰብ ባድርጎልኝ ወደ ሀገሬ እንዳስብ ያደገኝ ክርስቶስን ነው በሁለተኛ ደረጃ ቀርጻ ሸፕ ሰጠ ያሳደገችኝን እናቴን አመሰግናለሁ ሶስተኛ አሁንም ያለች ባለቤቴም እናቴም ሆነ ያለችው ውድ ባለቤቴና አመሰግናታለሁ ሌላው ደግሞ በልጅነቴ መንጃ ፈቃድ አውጥቶ በርታ ራስ ከመፈልግ ይያለ ከእናቴ ጋር ሲያገዘኝ ነበር አቶ ዘበየ ዝሮና አመሰግናለሁ ሙሉ የባህር ዳርን ህዝብም አመሰግናለሁ እነሱ ባይገዙኝ እነሱ ባይደግፉኝ እዚህ አልደረስም ነበር